ጤና ይስጥልን እንደምን አላችሁ ክቡራን ተመልካቾቻችን። ሳምንታዊ ፋና ጤና ፕሮግራማችን ተጀምሯል። እንግዲህ በፋና ጤና ፕሮግራማችን ከ7 እስከ 8 ሰዓት በቀጥታ ስርጭት ከእናንተ ጋር ቆይታ እናደርጋለን። ዮርዳኖስ በርቀኔ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ እናደርጋለን። እንግዲህ እንደተለመደው ሁሉ ዛሬም አንድ የጤና ርዕሰ ጉዳይ መርጠን ነው ቆይታ የምናደርገው። የዳሌና የአጥንት መገጣጠሚያ ቅየራ የዛሬው ርዕሰ ጉዳያችን ይሆናል። እንግዲህ የዳሌ መገጣጠሚያ ስንል ኳስ የሚመስል ራስና ማቀፊያ ያለው መገጣጠሚያ ነው። እንግዲህ በቆይታችን ደግሞ በደንብ በምስሎችም በማብራሪያም ይሄን መረጃ ታገኛላችሁ። የዳሌ አጥንት በተለያዩ ምክንያቶች እንግዲህ ሊጎዳ ይችላል። የመገጣጠሚያ ብግነት፣ የዳሌ ራስ መበስበስ፣ በስብራት ወይም ደግሞ በሌሎች ምክንያቶች ጉዳት ሊደርስበት ይችላል። ቀላል የሚባሉ የዕለት ተዕለት ተግባራት የሆኑ እንደ መራመድ፣ መቀመጥና መነሳት እጅጉን አዳጋች ሊሆኑ እንዲሁም ህመም የተሞሉ ሊሆኑም ይችላሉ። ስለዚህ በዛሬው ቆይታችን የዳሌ አጥንት ስብራት ምንድን ነው፣ የዳሌ አጥንት ስብራት ምክንያቶች ለሚሆኑ ነገሮችን ጥንቃቄ እንዲሁም ሕክምናውን ወደ እናንተ መረጃ እያደረስን እንቆያለን። 8222 አጭር የጽሁፍ መልእክት መስጫችን ላይ ጥያቄዎቻችሁን እየላካችሁ መሳተፍ ትችላላችሁ። እንደተለመደ ሁሉ እኛም ለጥያቄዎቻችሁ መልስ እንሰጣለን ማለት ነው። እንግዲህ እዚህ ስቱዲዮ ደግሞ ዶክተር ሰይድ መሐመድ የአጥንት ሕክምና ረዳት ፕሮፌሰር እንዲሁም በየካቲት 12 ሆስፒታል ሜዲካል ኮሌጅ የመገጣጠሚያና የአርቶስኮፒ ሕክምና ሰብስፔሻሊስት እዚህ አብረውን ይገኛሉ። በመጀመሪያ ፈቃደኛ ሆነ ስለመጣ በጣም እናመሰግናለን። እኔም ስለጋበዛችሁኝ አመሰግናለሁ። እንግዲህ በዚህ ርዕሰ ጉዳይ ላይ ቆይታ ስናደርግ የዳሌ ከፍተኛ ደረጃ ላይ የደረሰ የዳሌ ህመም ስንል እንደ ህመሙ ምንድን ነው የሚል ተመልካቾች ላይ ጥያቄ ሊፈጥር ይችላል ብዬ አስባለሁ እና ከሱ ጀምረን ማብራሪያውን ጀምር። እሺ፣ በጣም ጥሩ። እንግዲህ የዳሌ ህመም ስንል የዳሌ መገጣጠሚያ አንቺም መግቢያ ላይ እንደገለጽሽው የአከርካሪና ሳክረም ብለን የምንገልጸው ወይም ፔልቪስ ብለን የምንገልጸው የሰውነት ክፍል አለ። ከዛ ደግሞ እግር አለ። እግርንና ይህንን ፔልቪስ የሚባለውን የሚያገናኝ የመገጣጠሚያ አካል ነው ማለት ነው። ዳሌ ብለን የምንገልጸው በተለምዶ ያው ይታወቃል። አንዳንድ ሰው ዳሌ መገጣጠሚያ ሲባል ዳሌ ሲባል የሰውነት ክፍሉን ብቻ ነው የሚያስተውለው፣ ስጋ ጡንቻውን ብቻ ማለት ነው። እና ውስጥ ያለው የመገጣጠሚያ ክፍል ላይ ነው ትኩረታችን ማለት ነው እንጂ ከዛ ውጭ ያለው ሶፍት ቲሹ ላይ አይደለም ማለት ነው። ስለዚህ የዳሌ ህመም ስንል ይህንን ሁለት እግርንና ፔልቪስ ወይም የዳሌን የሚያገናኘው የዳሌ መገጣጠሚያ ምክንያት የሚፈጠር ህመም ነው። በአመዛኙ ይሄ ህመም የሚፈጠረው በዳሌ ዙሪያ ይሁን እንጂ ይበልጥ ጎልቶ የሚታየው ግን የፊተኛው የዳሌ ክፍል ላይ ነው። በመገጣጠሚያ ምክንያት የሚመጡ ክፍሎች ህመሞች በአብዛኛው ወደፊት ከፊት የፊተኛው ክፍል ላይ ያመዝናሉ ማለት ነው። ከዛ ውጭ ግን ከጎን በኩል ከኋላ በኩልም የሚሰሙ ህመሞች ይኖራሉ። ስለዚህ ህመሙ መገለጫው ይሄ ነው ማለት ነው። በተለያዩ ምክንያቶች ሊመጣ የሚችል ችግር ነው። እንግዲህ መገጣጠሚያ እንደመሆኑ መጠን መገጣጠሚያን የሚያጠቃ ማንኛውም ችግር ሊያጠቃው ይችላል ማለት ነው። ከፍተኛ ደረጃ ላይ እንዲደርስ የሚያደርገው ያው ቀድሞ የተለያየ ነገር አለመደረጉ ሊሆን ይችላል፣ ወይም የመጀመሪያም የደረሰበት ችግር ሊሆን ይችላል። ዞሮ ዞሮ ግን የሚያጠቃው ይህንን የሰውነት ክፍል ነው ማለት ነው። እንደው ስፋቱን ብናነሳ ምን ያህል አሳሳቢ ነው? በዓለም አቀፍ ደረጃ እንዲሁም በሀገራችን ደግሞ ስራውም ላይ ስለሆንክ ምን ያህል አሳሳቢ ነው የሚለው አዎ፣ እውነት ለመናገር በጣም በሰፊው የሚስተዋል ችግር ነው። የዳሌ መገጣጠሚያ ላይ የሚደርሱ ችግሮች አክቹዋሊ የዳሌ መገጣጠሚያ ከሌላው መገጣጠሚያ የሚለየው ልክ እንደ ጉልበትና እንደ ቁርጭምጭሚት ሁሉ ሰውነትን የሚሸከም የመገጣጠሚያ ክፍል መሆኑ ነው። ለምሳሌ አንድ ሰው ክርኑ ላይ ክርን መገጣጠሚያው ላይ ወይ ትከሻው ላይ ችግር ቢኖርበት ስቲል ትልቅ ችግር ነው እሱ ቀላል ነው የምንለው ባይሆንም የዳሌን ያህል ግን አይደለም። ምክንያቱም ዳሌ መገጣጠሚያ ላይ ችግር ሲኖር አንድ ሰው ተንቀሳቅሶ ስራ መስራት ይቸገራል። የዕለት ተዕለት ኑሮውን መከወን ይቸገራል። ማህበራዊ ኑሮ ላይ በጣም ተጽዕኖ ይኖረዋል። ስለዚህ ውጤቱ ራሱ ተጽዕኖ እንደሌላው አይደለም ማለት ነው። እጁን አስሮ አንድ ሰው ስራ ሊሰራ ይችላል ወይ ደርሶ ሊመጣ ይችላል። ወይም ደግሞ አሁን ቅድም በገለጽኩት ምሳሌ ላይ እንኳን ክርን ላይ ብንል ማጠፍ መዘርጋት የሚከለክለው እንኳን ቢሆን የተወሰነ ፖዚሽን ላይ አድርጎ ስራ መስራት ሊችል ይችላል። ዳሌ ላይ ግን የግድ መራመድ አለበት አንድ ሰው። ስለዚህ ለመራመድ የሚያግር ስለሆነ ተጽዕኖ በጣም ከባድ ነው። ስፋቱን ላይ ለጠየቅሽኝ ደግሞ በጣም በስፋት ነው የሚስተዋለው። በተለይ አሁን
መገጣጠሚያ ቅየራ እንደ አንድ ህክምና አማራጭ በሀገራችንም እየተሰጠ እንደመሆኑ መጠን ያ ከተጀመረ ወዲህ ያስተዋል ነው ከተለያዩ የሀገራችን ክፍሎች በዚህ ችግር ተጠቅተው የሚመጡ ሰዎች እጅግ በጣም ብዛት እንዳላቸው ነው ያስተዋልን ያለ ነው። ወደፊት ምናልባት ሪሰርቾች ያስፈልጋሉ፣ በጥናት የተደገፈ ነገር ያስፈልጋል። ስፋቱ ስርጭቱ ምን ያህል ነው? የትኛው የሀገራችን ክፍል ላይ የትኞቹ ክልሎች በብዛት ተጠቅተዋል፣ የትኞቹ የህብረተሰብ ክፍሎች በብዛት ተጠቅተዋል የሚለው ሶፋር ያለን ዳታ ኢንተርናሽናል ዳታዎች ነው። ዓለም አቀፍ ጥናቶች ላይ ነው መሰረት አድርገን የምናወራው። የሀገራችን ላይ የተመሰረቱ ደግሞ እንደዚሁ ወደፊት ጥናቶች ይኖራሉ ብዬ አስባለሁ። ግን እስካሁን በሚናየው በጣም ስርጭቱ ከፍተኛ እንደሆነ መናገር ይቻላል ማለት ነው። እንግዲህ ምክንያቶቹን ማወቅ ያንድን በሽታ መነሻ ምክንያቱን ማወቅ ለጥንቃቄም ለሌላውም ነገር ይጠቅማል ብዬ አስባለሁ። ዋናው አላማችንም እንደዚህ አይነት ፕሮግራም ስናዘጋጅ ስለሆነ፣ ስለዚህ ምንድነው መነሻ ምክንያቱ እንደው እነማንስ ደግሞ የበለጠ ተጋላጭ ሊሆኑ ይችላሉ? ሌሎች መሞች ላይ እንደዚህ አይነት ነገር አለ? ከእድሜ አንጻር ከጾታ አንጻር ተጋላጭ የሚሆኑ ሰዎች ካሉ ሁለቱም አንድ ላይ? አዎ፣ በጣም ጥሩ። ሰው እንግዲህ ይሄ የዳሌ መገጣጠሚያ ችግር የሚከሰተው በተቀደም እንደገለጽኩት በተለያዩ የመገጣጠሚያን የሚያጠቁ ማንኛውም ችግሮች እሱንም ያጠቃሉ። በጣም ጎልተው የሚታዩት ላይ የበለጠ ትኩረት ብናደርግ ግን ጥሩ ይሆናል ብዬ አስባለሁ። ለምሳሌ የመገጣጠሚያ ቅድም መግቢያሽ ላንቺ የገለጽችው የመገጣጠሚያ መበስበስ የምንለው ችግር ወይም አቫስኩላር ኔክሮሲስ ተብሎ የሚገለጸው ወደ መገጣጠሚያችሁ ወደ ዳሌ መገጣጠሚያ የሚደርሰው የደም ዝውውር በመቀነስ ምክንያት የሚከሰት የዳሌ መገጣጠሚያ ችግር ነው። ይሄ አንድ በስፋት እየተስተዋለ ያለ ችግር ነው። የሚያጠቃውም በአብዛኛው በወጣትነትና ጎልማሳነት የእድሜ ክልል ላይ ያሉትን የህብረተሰብ ክፍሎች ነው በስፋት የሚያጠቃው። ብዙ ጥናቶች እንደሚያሳዩት እድሜያቸው ከ35 እስከ 45 አንዳንድ ሀገራት ላይ ደግሞ 50ዎቹ መጀመሪያ ላይ ያሉትን በስፋት ይጠቃሉ። ነገር ግን የትኛውም የእድሜ ክልል ላይ ያለ ሰው በዚህ ችግር የመጠቃት እድሉ ስቲል ሰፊ ነው። ምናልባት አጋላጭ ምክንያቶችን ስናወራ በቀጣይ የምናነሳው ይሆናል። የተለያዩ ምክንያቶች የሚከሰቱ ነው። ነገር ግን በሀያዎቹ ያሉ አሁን እኔም ታካሚዎች ነበሩኝ፣ እድሜያቸው ሀያዎቹ ውስጥ ያሉ በጣም በወጣትነት እድሜ ላይ ያሉ፣ አስራዎቹ ውስጥም ያሉ፣ አስራዎቹ መጨረሻ 16 17 18 አካባቢ በተለይ እድሜ ክልል አስራዎቹ መጨረሻ አካባቢም እንደዚሁ እየተከሰተ እንደሆነ በደንብ ማስተዋል ችለናል ማለት ነው። ቅድም እንደገለጽኩልሽ ግን ኢንተርናሽናል ዳታን ኮት ስናደርግ ከ35 እስከ 45 እስከ 50ዎቹ መጀመሪያ አካባቢ ያሉ ሰዎችን በስፋት የሚያጠቃ ችግር ሆኖ እናገኘዋለን። ከዛ ውጪ እድሜያቸው የገፉ ሰዎች ላይ ደግሞ በብዛት የሚስተዋለው በእድሜ ምክንያትና በተለያዩ በጫናዎች ምክንያት የሚመጣ የመገጣጠሚያ ችግር አለ። ኦስቲዮአርትራይትስ የሚባል ይሄ ኦስቲዮአርትራይትስ የተለያዩ መገጣጠሚያዎችን ጉልበትን፣ በተለይ ጉልበትና ዳሌን በማጥቃት ይታወቃል። ጉልበት ላይ የበለጠ ቢሆንም ማለት ነው። እሱ በአብዛኛው በእድሜያቸው እድሜ የገፋ ሰዎች ላይ በተለይ ኢዲዮፓቲክ፣ ይሄ ምክንያቱ የማይታወቅ ብለን የምንገልጸው ምንም እንኳን ምክንያቱም የማይታወቅ የሚለው አሁን ሪሰንትሊ ባሉ ሊትሬቸሮች አከራካሪ ቢሆንም በስፋት ግን የሚስተዋለው የኦስቲዮአርትራይትስ ተብሎ የሚገለጸው የዳሌ ህመም እድሜያቸው የገፉ ሰዎች ላይ ይከሰታል። ሌላው ወደዚህ ህመም ከእድሜ ውጭ ደግሞ ወደዚህ ህመም ወደ ኦስቲዮአርትራይትስ ሊያመሩ የሚችሉ ችግሮች ተብለው የሚገለጹት የተለያዩ ለምሳሌ የቁርጥማት ህመምን ማንሳት እንችላለን። የቁርጥማት ህመም ወይም ሪማቶይድ አርትራይትስ የምንለው የተለያዩ የመገጣጠሚያ ክፍሎችን በተለይ እጅ ጣቶችን፣ የክርን መገጣጠሚያ፣ ትከሻን፣ ጉልበትን ያጠቃል። በተመሳሳይ እንደ ማንኛውም መገጣጠሚያ ዳሌንም ያጠቃል ማለት ነው። እና በቁርጥማት ህመም ተገቢውን ሕክምና ሳናገኝ ስንቀር ያ የቁርጥማት ህመም እያደገ መጥቶ መገጣጠሚያው ሙሉ ለሙሉ ሽፋኑ እየተበላ ወደሚመጣበት ደረጃ ሊደርስ ይችላል ማለት ነው። ከዚህ ውጭ የተለያዩ ኢንፌክሽኖች ዳሌ መገጣጠሚያ ሊያጠቁ ይችላሉ። እንደ ባክቴሪያ ያለ ኢንፌክሽን ሊሆን ይችላል፣ ቫይራል ኢንፌክሽኖች፣ ሌሎችም ኢንፌክሽን ሊፈጥሩ የሚችሉ ማንኛውም ተህዋሲያን መገጣጠሚያ ውስጥ በሚገቡበት ሰዓት ኢንፌክሽን ከፈጠሩ የዳሌ መገጣጠሚያችን በከፍተኛ ሁኔታ ሊጎዳ ይችላል። በተለይ ደግሞ በሀገራችን ኢትዮጵያን ጨምሮ እንደዚህ ታዳጊ ሀገሮች ላይ የቲቢ ስርጭት ሰፊ እንደሆነ ይስተዋላል። ስለዚህ በቲቢ በሳምባ ነቀርሳ ተብሎ ነው በአማርኛ በብዛት የሚገለጸው፣ ግን ቲቢ የሚለው ነው ሞር አፕሮፕሬት። በቲቢ ህመም ዳሌ መገጣጠሚያ ሊጠቃ ይችላል። በዛ ምክንያት እንደዚሁ በከፍተኛ ደረጃ ላይ የደረሰ ጉዳት ላይ ሊደርስ ይችላል። ሙሉ ለሙሉ ዳሌ
ኃይልን ከጥቅም ውጭ ሊያደርገው ይችላል ማለት ነው የቲቢ ህመም። ከዛም ውጭ ደግሞ ንስብራትን ጉዳቶችን ማንሳት እንችላለን። እሱም በጣም ኮመን ነው፣ በጣም በስፋት የሚስተዋል ነው። የመኪና አደጋ ወይም ከከፍታ ላይ የመውደቅ አደጋ የመሳሰሉት የዳሌ መገጣጠሚያን አካባቢ ስብራት እንዲከሰት ያደርጋሉ። በተለይ የመኪና አደጋ ተሳፋሪ የሆነ ሰው በሚጋጭበት ሰዓት ጉልበቱ ታጥፎ ስለሚሆን ቀጥታ ዳሌ ላይ ኢምፓክት ይኖረዋል። እንደዚህ አይነት ጉዳቶች በአመዛኙ የዳሌ መገጣጠሚያን በከፍተኛ ሁኔታ ሊጎዱት ይችላሉ። ስብራት ሊሆን ይችላል፣ ውልቃትም ሊሆን ይችላል። በተለይ የዳሌ መገጣጠሚያ ውልቃት እንደ ኢመርጀንሲ ተደርጎ ነው የሚቆጠረው። ኢመርጀንሲ ነው። በጣም በጥቂት ሰዓታት ውስጥ ወደ ነበረበት መመለስ ካልተቻለ ዳሌ መገጣጠሚያ የደም ዝውውሩ እንዲቋረጥና ሊቀለበስ የማይችል ጉዳት እንዲደርስ ሊያደርግ ይችላል። በተለይ እኔ ከዚህ ጋር አያይዤ መግለጽ የምፈልገው በተለይ ከስብራት ጋር ያው በሀገራችን በተለይ እንደሚታወቀው አንድ ሰው ስብራት ሲደርስበት ወደ ሕክምና ተቋም የሚመጣው ሁሉንም አማራጮች አይቶ ነው። ባህላዊ ሕክምናዎችን አይቶ አያቴ ይችላሉ፣ ጎረቤቴ ይችላል ምናምን የሚባሉ ነገሮች አሉ። ይሄ ነገር እንግዲህ ባይዘወተር ደስ ይለናል። እንደ አጥንት ሐኪም ሁሉም ነገር ላይ ወደ ህክምና መጥቶ መጀመሪያ ሞር አፕሮፕሬት የሆነው ምክር ካገኙ በኋላ ቤተ መቆየት ችግር የለም ወይ እንደዚህ ችግር የለም ከተባለ በኋላ በዙሪያው ያለውን ነገር ሊያይ ይችላል። መጀመሪያ ምን እንደሆነ ሳይረጋገጥ ግን መዘግየት የለባቸውም እንላለን። መዘግየት የለባቸውም ከምንልባቸው ምክንያቶች አንዱ አሁን እያነሳ ነው ያለ ቶፒክ የዳሌ መገጣጠሚያ ውልቃት ነው። በብዛት አሁን በተለይ ተርሻሪ ሆስፒታሎች ላይ ሪፈራል ሆስፒታሎች ላይ የምንሰራ ስፔሻሊስት ሐኪሞች የሚያጋጥመን የዳሌ መገጣጠሚያ ውልቃት ደርሶባቸው ቅድም እንዳገለጽኩት ኢመርጀንሲ ነው። 6 ሰዓት ባልሞላ ጊዜ ውስጥ ወደ ቦታው መመለስ አለበት። 6 ሰዓት አጭር ነው እንግዲህ፣ ጧት ከወለቀ እስከ ከሰዓት ድረስ ሳይሞላ መመለስ አለበት። ከዛ በላይ እንግዲህ በማግስቱ ቢመጣ ወደ ቦታው ይመለሳል፣ ግን ሊቀለበስ የማይችል ኢሪቨርሰብል የሆነ ዳሜጅ ኦልሬዲ የመከሰት እድሉ ሰፊ ነው። ሁሉም እንደዛ ነው ብለን ባንደምድም፣ ግን ሪሰርቾች የሚያሳዩት ከ6-8 ሰዓት በላይ ቆይቶ የሚመጣ የዳሌ ውልቃት ኢሪቨርሲብል ዳሜጅ ልንመልሰው እንችላለን ወደ ነበረበት፣ ግን ኦልሬዲ ደምዙ ደም ሳይደርሰው 8 ሰዓትና ከዛ በላይ ስለቆየ ወደ መበስበስ የሚሄድ እድሉ ሰፊ ነው። በሚቀጥሉት ወራት አሁን ለጊዜው የተሻለው ይመስለውና በወራት ጊዜ ውስጥ ከፍተኛ ህመም ይጀምረዋል ማለት ነው። በተመሳሳይ ሁኔታ ስብራት ብዬ የገለጽኩትም የዳሌ መገጣጠሚያ ጭንቅላት ወይም አቃፊውን የሚያካትቱ ስብራቶች ተገቢውን ሕክምና በተገቢው ሰዓት ላይ ሳያገኙ ከቀሩ ወደ ዳሌ ከፍተኛ ደረጃ ደረሰ ወደምንለው ወይም ደግሞ የመገጣጠሚያ ቅየራ ያስፈልገዋል ወደምንለው ደረጃ የሚደርስ የዳሌ ጉዳት ሊያስከስቱ ይችላሉ ማለት ነው። እንዲህ ምክንያቶቹ ዋና ዋናዎቹ ይህን ይመስላሉ። እንግዲህ በአደጋ ምክንያት የሚመጡት ወዲያው ልናውቃቸው የምንችለው ከገጠመንም ነገር አንጻር ሊሆን ይችላል እና ለሌሎቹን ግን ምልክቶች ካሏቸው የህመም ምልክቶች ቀድመው እነሱን አይተው ወደ ህክምና ተቋም እንዲመጡ ማድረግ የምንችልባቸው ምልክቶች ካሉ ብናነሳቸው። በጣም ጥሩ። በተለይ እንግዲህ ይሄ ኦስቲኦአርትራይተስ ብዬ የገለጽኩት የህመም አይነት ቅድም እንደገለጽኩት እድሜያቸው የገፋ ሰዎች ላይ በአብዛኛው ወይም ደግሞ ከዚህ በፊት ሌላ አይነት የዳሌ ህመም የነበራቸው ሳይታከም ቀርቶ በጊዜ ሂደት ወደዛ የመራ ኢንፌክሽንን ጨምሮ ሌሎችም ምክንያቶች ጉዳቶችም ጨምሮ ማለት ነው ሊሆን ይችላል። ስለዚህ እሱ ጊዜ የሚሰጥ ነው። በአብዛኛው ረጅም ጊዜ የቆየ ዳሌ አካባቢ የሚሰማ ህመም፣ ደረጃ ላይ ሲወጡ የሚሰማ ህመም ሊሆን ይችላል። አንዳንድ እንቅስቃሴዎች ላይ በተለይ ጎልቶ የሚታወቅ የዳሌ ህመም ይኖራቸዋል። ከዛ ውጪ ሲንቀሳቀሱ የተወሰነ ህመም ሊያጋጥማቸው ይችላል። ነገር ግን ይሄ የዳሌ መበስበስ ብዬ የገለጽኩት እኔ እንደውም የበለጠ ትኩረት ቢደረግ ጥሩ ነው ብዬ የማስበው እሱ ላይ ነው። የአቫስኩላር ኔክሮሲስ የሚባለው የዳሌ መገጣጠሚያ የደም ዝውውር መቀነስ ብለን የገለጽ ነው። የመጀመሪያ ምልክቱ ህመም ነው። ህመም ቅድም መግቢያችን ላይ እንደገለጽኩት ከዳሌ የፊተኛው አካል በፊት ለፊት አካባቢ የሚሰማ ህመም ይኖራል። በአብዛኛው ወጣቶች ላይ ነው የሚከሰተው ብያለው፣ 20ዎቹ መጨረሻ 30ዎቹ ውስጥ። በዚህም ምክንያት ይመስለኛል ብዙ ጊዜ ሰው የሚዘናጋው ማለት ነው። ማለት ወጣት ነው ብዙ ጊዜ የተለየ ችግር ይደርስብኛል ብሎ አያስብም። ህመምም ሲያጋጥመው ህመሙን የመቻል አይነት ነገር ይኖራል፣ እስካላገደው ድረስ ከመስራት። እንደውም ብዙዎቹ ስፖርት የሚሰሩ ምን የሚሉ ናቸው፣ ስፖርታቸውን የሚቀጥላሉ። ከጊዜ በኋላ ነው እንግዲህ ወደ ህክምና ተቋም የሚመጡት እና የመጀመሪያ መገለጫው ህመም ነው። ህመሙ ደግሞ ከጊዜ ወደ ጊዜ እየጨመረ የሚመጣ ነው። ከግማሽ በላይ የሚሆኑ የዚህ ችግር ተጠቂዎች ላይ ሁለቱም ዳሌዎች የመጠቃት እድል አላቸው። ስለዚህ በቀኝ በኩል ይሰማዋል፣ ከጥቂት ጊዜያት በኋላ
ግራይም ጀመረኝ ይላል ወይ ግራው ይጀምራል ከጊዜ በኋላ ቀኝም አሁን እየተሰማኝ ነው ይላል በአብዛኛው ግን ሁለቱም ሊከሰት የሚቻል እድሉ ሰፊ ነው ማለት ነው ስለዚህ ህመሙ ከጊዜ ወደ ጊዜ ቀደም እንደገለጽኩት መጠኑ እየጨመረም ይመጣ ነገር ግን ሌላ አይነት አሁን ኢንፌክሽንስ ያጋጥሙ እንደዚህ የሚሰሙ እንደ ትኩሳትም ሆነ ሰውነት የመረበሽ ብርድ ማለት ምንም አይነት ምልክት አይኖረውም ህመም ብቻ ነው መገለጫው ያ ህመም ግን ከጊዜ ወደ ጊዜ እየጨመረ የሚመጣ አይነት ሆኖ ይገኛል ማለት ነው ሶ በዚህ በጎልማሳነትና ወጣትነት እድሜ ያለ ሰው እንደ አይነት ህመሞች ሲያጋጥሙት ኔግሌክት ማደረግ የለበትም ኢግኖር ማደረግ የለበትም መታየት አለበት ማለት ነው ከዚህ ውጪ ሌሎቹ እንግዲህ ሁሉም የየራሱ ምልክቶች አሉት በአሁን ቀደም እንደገለጽኩት ኢንፌክሽኖች ሲሆኑ ሙሉ ሰውነትን የመረበሽ ነገር ይኖራል ከዳሌም ባሻገር ማለት ነው አደጋዎች ደግሞ አደጋ ናቸው ግልጽ ናቸው ህመም ነው ስለዚህ በአብዛኛው እንግዲህ ኮር ፖይንቱ የሁሉም እንትኖች ዳል ያካባቢ የሚሰማ ህመም ነው ማለት ነው እንግዲህ በለተለት ኑሯችን እንደው አንዳንዶቹን ጥንቃቄ ማድረግ ከቻለን ቀድመንም የለተለት ኑሯችን እንቅስቃሴያችን አቀማመጣችን እንደው ምክንያት ሊሆን ይችላል እዛ ላይ ቀድመን ማድረግ የምንችላቸው ጥንቃቄዎች ይኖር ይሆን አበ ትክክል ለምሳሌ ይሄ አሁን የዳሌ መበስበስ ብዬ የገለጽኩልሽ ችግር ላይ አጋላጭ ምክንያት ተደርገው የሚታወቁ አሉ የማይታወቁም አሉ አንዳንዴ ያለ ምንም ምክንያትም ሊከሰት ይችላል ይሄ ችግር ማለት ነው አትሊስት ሳይንሱ አሁን በደረሰበት ሳይንስ በደረሰበት ደረጃ ላይ ይሄ ነው የሚባል ምክንያት የማይገኝላቸው ኮንዲሽኖች አሉ ነገር ግን ዳሌ መበስበስ ሊያመጡ ይችላሉ ተብለው ደግሞ በደንብ በብዙ ሪሰርቾች የተረጋገጡ ግልጽ ምክንያቶች ደግሞ አሉ ከዛ ውስጥ አንዱ ምንድነው የአልኮል መጠጥ ነው አልኮል መጠጥን አዘውትሮ እና በብዛት የሚጠጡ ወጣቶች ለዚህ መጋለጥ እድላላቸው አልኮል የሚጠጣ ሁሉ ይያዛል ማለት አይደለም አንዳንዴ እንደዚህ አይነት ትምርቶች ሲሰጡ ሰዎች ምን አይነት ኢምፕሬሽን ያድርባቸዋል እነከሌ የሚጠጡ የሚያቋቸው ሰዎች ይሄን ያላመት እየጠጣመች እንደዚህ ተያዘ እኔ አልያዝም የማለት ነገር አለ ግን አንድ መታወቅ ያለበት ነገር ለብዙ የህመም አይነቶች በተፈጥሮ ተጋላጭ የሆኑ ሰዎች አሉ ተጋላጭነት የሚባል ነገር አለ በቃ ጄኔቲካሊ ለዚህ ነገር ተጋላጭ የሆነ ሰው ከዛን በኋላ ትንሽ ነገር ነው የሚጠበቅበት ማለት ነው ለምሳሌ እንግዲህ ከቶፒካችን ሊያስወጣን ይችላል እንጂ አንድ ሰው እንበልና ጫትና ዘውትሮ የሚቀም ሰው ወይም ደግሞ የተለያዩ እንግዲህ ለሰነ አምሮ ችግር ሊዳርጉ የሚችሉ ጭንቀት ሊሆን ይችላል አንዳንድ ዩኒቨርሲቲ እንግዲህ ተማሪ ያለን ሁላችንም አንጅም ደም እንደምታስተዋሹ ብዙ ሲያጠኑ አምሮአቸው የሚታወቅ ሰዎች አሉ እስከ እብደት ደረጃ የሚደርሱ እንደዚህ አይነት እንትኖች አሉ ግን የሚያጠና ሁሉ እንደዛ ይሆናል ማለት አይደለም አሁን ስትረስ ጭንቀት ለዚህ ያጋልጣል እንላለን የተጨነቀ ሁሉ ግን ይይዘዋል ማለት አይደለም ስለዚህ እንደ ጄነራል ሄልዝ ኤጁኬሽን ይሄንን ነገር አቮይድ አድርጉ ስንል ማን ተጋላጭ እንደሆነ ስለማይታወቅ ነው ያለው አማራጭ መጠንቀቅ ነው ማለት ነው እኔ ተጋላጭ ነኝ በተፈጥሮ ጄኔቲካሊ በጄኔቲክ ሌቭል ለዚህ ነገር ተጋላጭ ነኝ አይደለሁም የሚለውን ማንኛችንም አናቅም ስለዚህ ሞክረን አይደለም እንግዲህ ያው ካልታመምኩኝ እኔ አይደለሁም ማለት የለብንም ማለት ነው ሪሰርቾች እንደሚያሳዩት አልኮል መዘን መጠጥን አዘውትሮ የሚጠቀም ሰው ለዚህ ነገር ይጋለጣል ልክ አዘውትሮ ጫት የሚቀም ሰው ለአእምሮ ችግር ሊጋለጥ ይችላል እንደምንለው ማለት ነው ከዛም የበለጠ ነው እንደውም ይሄ ኢቪደንሱ ማለት ነው ስለዚህ አዘውትሮ አልኮል መጠን መጠቀም አቮይድ ሊደረግ የሚችልም ነገር ስለሆነ ማለት ነው ከዛ ውጪ አቮይድ ሊደረጉ የማይችል ወይም ደግሞ እኛ ልንከላከላቸው ማንችላቸው አንዳንድ ከቁጥጥር ውጪ የሆኑ ነገሮችም ሊኖሩ ይችላሉ ቅድም እንዳልኩት ምክንያታቸው የማይታወቁ ብዬ ገለጽኳቸው ማለት ነው አንዳንዴ ደግሞ የደም ዝውውር ችግሮች ለምሳሌ የደም ስር ህመም የሚባሉ የደም ዝውውር ስርዓታችንን የሚያውቁ ቫስኩላር ዲዚዞች አሉ እንደዛ አይነት ያለባቸው ሰዎች ለዚህ ነገር ተጋላጭ ሆነው ይገኛሉ አሁን ይሄ እንግዲህ በሽታ ነው በሽታ ወደ ሌላ ነገር የመራ ነው ሆኖ ተደርጎ ይወሰዳል ማለት ነው ከዚህ ውጪ አደጋዎች ቀደም እንዳልኩት የመገጣጠሚያ ዳሌ ወልቃት ሊሆን ይችላል ጉዳቶች በአግባቡ ሳይታከሙ ሲቀሩ ደም ዝውውሩ ይቀንሳል ደም ዝውውሩ በመቀነስ ሂደት ረጅም ጊዜ ሲቆይ ሙሉ ለሙሉ ዳሌ ወደ መበስበስ ሊሄድ ይችላል ማለት ነው ሶ እንግዲህ ዋናው ነገር ምንድነው እነዚህን የሚታወቁ አጋላጭ ነገሮችን ለመጠንቀቅ መሞከር ምልክቶች ሲታዩ ግን መታየትና ማወቅ ማረጋገጥ ነው ማለት ነው ኮርፖንቱ ደረጃዎች ሲኖሩት ይሆን ምን ከፋፍላቸው ደረጃዎች አሉት እንግዲህ ዳሌ መገጣጠሚያ የመበስበስ የሚባለው ነገር ሲጀምር የመጀመሪያ አራት ደረጃዎች አሉት
የመጀመሪያ ደረጃ ሁለተኛ ደረጃ ሶስተኛ አራተኛ ብለን አክቹአሊ ክፍፍሉ ክሊኒካል ነው ማለት በጤና ባለሙያው ነው ክፍፍሉን የሚያውቀው ቀደም ምግቤ ላይ ለመግለጽ እንደሞከርኩት ህመሙ ከጊዜ ወደ ጊዜ እየጨመረ ይመጣል በያለው ምናልባት ከደረጃ 1 ወደ ደረጃ 2 ሲያድግ ከ2 ወደ 3 ሲያድግ ህመሙ እየጨመረ መምጣቱን ብቻ ሊሆን ይችላል ታካሚ የሚያውቀው እንጂ ሌላ አይነት ምልክቶችን ማሳየት እንብዛም አይጀምርም ማለት ነው ምልክቱ መጀመሪያም ላይ ህመም ነው አድቫንስ ያደረገ ሲመጣም ህመም ነው ግን የደረጃው እየጨመረ ይመጣል ደረጃው የሚጠቅመን ለህክምና ነው ማለት ነው ምናልባት ህክምናው ላይ ስንመጣ ወደፊት ምንጠቅሰው ይሆናል ግን የደረጃዎቹ በባለሙያ የሚሰጡ ደረጃዎች ናቸው የተለያዩ ምርመራዎችን አድርገን ያንተ የመገጣጠሚያ መበስበስ ደረጃ እዚህ ደረጃ ደርሷል እንለዋለን ህክምናውን በዛው እንወስናለን ማለት ነው እሺ እንግዲህ በዳሌ ላይ መገጣጠሚያ ላይ የሚፈጠር ህመም ጉዳቱ እስከምን ድረስ ነው ህመሙ የሚያመጣባቸው ተጽዕኖ ምን ድረስ ይሄዳል አው እንግዲህ የዳሌ መገጣጠሚያ ቀደም ለመግለጽ እንደሞከርኩት የዌት ቢሪንግ ምን ነው ወይም ደግሞ ክብደትን ሊሸከም የሚችል የመገጣጠሚያ አይነት ነው ብለናል በዛ ምክንያት ሁለት ነገሮች አሉ አንደኛ ክብደት የሚሸከም የመገጣጠሚያ እንደመሆኑ መጠን መንቀሳቀስ የመገደብ ነገር ይኖራል እንደ ልብ መራመድ አለመቻል ይኖራል መራመድ ባለመቻሉ ምክንያት እንደ ልብ ተንቀሳቅሶ ስራ መስራት በመቸገሩ ምክንያት ከጊዜ ወደ ጊዜ እየባሰ የመምጣት ከተወሰነ ጊዜ በኋላ ማጠፍ መዘርጋት ወይም ደግሞ እግርን ወደ ጎን መክፈት እየተቸገረ ይመጣል በተለይ እግርን ወደ ጎን መክፈት መቸገር የመጨረሻ ደረጃ ምልክት ተደርጎ ይወሰዳል ከተወሰነ በላይ መክፈት በሚፈልግበት ሰዓት ያገደው ይመጣል ማለት ነው እንደ ድሮ አሁን እግራችን ሁለቱን ማራራቅ እንችላለን መክፈት እንችላለን በጣም ፍሌክሲብል የሆኑ ሰዎች ስፖርተኞች ሙሉ ለሙሉ 180 ዲግሪ ከፍተው መሬት ላይ እስከመቀመጥ ይደርሳሉ ያንን እንኳን ማድረግ ባይችል አንድ ሰው ግን ለመንቀሳቀስ የማይገድበው ደረጃ ወደ ጎን መክፈት ይችላል ያ ነገር ሪስትሪክትድ የሆነ ይመጣል በዛ ምክንያት እንደ ልብ ተንቀሳቅሰው ስራ መስራት ይቸገራሉ በአብዛኛው ደግሞ እንደምናየው ማህበራዊ ህይወታቸው በከፍተኛ ሁኔታ ይታወቃል እነሱ ብቻ ሳይሆኑ ቤተሰቦቻቸውም ጭምር ቀድም እንደገለጽኩት እነዚህ ሰዎች በ30ዎቹ መጀመሪያ ላይ ያለ ሰው ማለት በጣም በከፍተኛ ሁኔታ ብዙ ነገር የሚጠበቅበት በጣም ብዙ ክህሎትን ያዳበረ የሚመጣበት ስቴጅ ነው 40ዎቹ እንደዚህ አይነት በዲፔንደንት የሆኑ ብዙ ሰዎች በስሩ ይኖራሉ ልጆች ይኖሩታል ቤተሰብ ይኖራል እነሱን እንደልብ ማስተዳደር እንዳይችል ስለዚህ ኢፌክቱ ከግለሰብ አልፎ ቤተሰብ ከቤተሰብ አልፎ ማህበረሰብ ላይም የሚደርስ ጫና የሚያመጣ ከፍተኛ ችግር ተደረገ ጎይ ወሰዳን ማለት ነው የዳሌ መገጣጠሚያ ይሄ በተለይ መበስበስ ብለን የገለጽነው የዳሌ መገጣጠሚያ ህመም ኢምፓክቱ በማህበረሰብ ደረጃ ሊጠቀስ የሚችል ነው ማለት ነው ይሄ ነው እንግዲህ እሺ እንግዲህ ወደ ህክምናው ቀጣይ እንመጣለን ግን ከዛ በፊት እንግዲህ እናንተ የካሴ ሆስፒታል ይሄን ህክምና ተጀምሯልና በሱ ላይ ያስተናዳነው ፕሮግራም ስላለ እሱን ተከታትለን ብንመጣ ለውይይታችንም ያገዛናል ብዬ አስባለሁ ተመልካቾቻችን የዳሌ መገጣጠሚያ ቀየራ በሚል ነው ዛሬ ቆይታ ያደረግን ያለነው እናንተም 8222 አጭር ጽሑፍ መልእክት መስጫችን እየተቀማችሁ ጥያቄዎቻችሁን መላክ ትችላላችሁ እኛ የካቲት 12 ሜዲካል ኮሌጅ እዛ ተገኝተን እንግዲህ የዳሌ መገጣጠሚያ ቀየራ ካደረጉ ታካሚዎች ጋር ያደረግነው ቆይታ አለ እሱን ተከታትለን ተመልሰን እንገናኛለን አብራችሁን ቆዩ እንደምን አላችሁ ተመልካቾቻችን በፋና ጤና ፕሮግራማችን የዳሌና የአጥንት መገጣጠሚያ ቀየራ ህክምና ለናስቃኛችሁ የካቲት 12 ሆስፒታል ያገኝተናል የዳሌና የአጥንት መገጣጠሚያ ቀየራ ህክምና ለማግኘት በሆስፒታል ውስጥ ታካሚ አግኝተን ወደ ህክምና ከመግባቱ በፊት ያለበትን ሁኔታ አጫውቶናል ደም ቱረጅ ወጋ በሸነ ከነንጋ ህመሜ የቆየ ነው 15 አመት ያህል ታመሚያለሁ አጥንቴን ነው የሚያመኝ ውስጤን ይበላዋል መንቀሳቀስ ያቅተኛል ስራዬን እንኳን መስራት አልቻልኩም ይህ ህክምና እንደሚሰጥ ሰምቼ ነው የመጣሁት ጥሩ ህክምና አገኛለሁ ብዬ ተስፋ አድርጋለሁ ወደፈነ ማይሳኔ ቲቪ ሚዲያ ዳናርጌት ማንሰቺ ወደፈጤት ማንደፈቻ ደፈነ ለታካሚው መልካም ምኞታችንን በመግለጽ ከህክምና በኋላ ለመገናኘት ቀጠሮ ይዘን ተሰናባበትን
ከህክምናው በኋላ ታካሚውን ለማግኘት ወደ የካቲት 12 ሆስፒታል የዳሊና የአጥንት ቀየራ ህክምና ክፍሎች ስናቀና ታካሚው የህክምና ክትትል ሲደረግለት ለማይችልናል። ከህክምናው በፊት ከነበረበት ሁኔታም ያውም ህክምናው ካገኘ በሶስተኛው ቀን እንኳን ጥሩ ለውጥ ላይ እንደሆነ መታዘብ ችለናል። የህክምናውን ሂደትና አሁን ያለበትን ሁኔታ ደግሞ ከታካሚውና ከመገጣጠሚያ አርቶስኮፒ ህክምና ስፔሻሊስቱ ዶክተር ሰይድ መሐመድ አንደበት እናሆ ቀዶ ጥገና ተደርጎልኝ ማስታገሻም እየተሰጠኝ ነው። በደንብ ክትትል ያደረጉልን ይገኛሉ። ተጃጅላ ጋያኑ ከና ጅረኒ የታካሚያችን ከልጅነት ጀምሮ የዳሌ መገጣጠሚያ ላይ ህመም ነበረው። ዲስፕሌዥያ የሚባል ኮንዲሽን አለ። የዳሌ መገጣጠሚያ ጭንቅላት ክብ ነው እንደመገመት እንደሚቻለው ወይም እንደሚታወቀው ልበል። ሶ ክብ አለው አንገት አለው ከዛ በታች ደግሞ ያው ዋናው አጥንት ይከተላል ማለት ነው። ይሄ ክብ መሆን ያለበት በተወሰነ መልኩ ቅርጹን የሚቀይርበት ኮንዲሽን ከተፈጠረ በሶ ጆይንቱ ቦሊን ሶኬት ነው የሚባለው። ልክ እንደ ቦል ክብ አለ ከዛ ሶኬት አለው እዛው ስመጫውት ነው ያለበት። ያንን ማድረግ አይችልም ማለት ነው። ክብ መሆኑ ከቀረ ውስጥ እንደ ልብ መሽከርከር አይችልም ማለት ነው። ሶ ህመም ይኖራል ማለት ነው። እርስ በርስ መፋፋቅ ይኖራል። ረጅም ጊዜ የሚቆይ ህመምና የፈንክሽናል ሊሚቴሽን ወይም የስራ ለመስራት መቸገር በእለት ተእለት ኑሮ ላይ ችግር ማጋጠም ይኖራል ማለት ነው። ስለዚህ የታካሚ ከልጅነት ጀምሮ በዚህ ችግር ተጠቅቶ ነበር የኖረው። በዛም ምክንያት እንደ ልብ መንቀሳቀስ የፈለገው ቦታ ሂዶ ደርሶ መመለስ አይችልም ነበር ከልጅነት ጀምሮ። እንደዚሁም አንድ እግሩ በዚህ ችግር ምክንያት እጥረት ነበረበት፣ የቁመቱ ማጠር ነበረበት። በዚህ ሁኔታ ላይ ያለ ነው እንግዲህ ረጅም ጊዜ ህክምናውም እንደ ልብ የሚገኝ ነገር ስላልነበረ ከዚህ ችግር ጋር ለመኖር ተገዶ ነበር ማለት ነው። ያ ያሰቃየኝ የነበረው ህመም አሁን ትቶኛል። ጥሩ ህክምና አግኝቻለሁ። ወደፊት ሙሉ ጤነኛ እንደመሆን አምናለሁ። በአሁኑ ሰዓት እንግዲህ የሰራንለት ቀዶ ጥገና የሙሉ ዳሌ መገጣጠሚያ ቅየራ የሚባለው ወይም ቶታል ሂፕ ሪፕሌስመንት ነው የሰራንለት። ይሄ መገጣጠሚያ ቅየራ የምናደርገው ምንድን ነው? ይሄ ሊቀረፍ በማይችል መልኩ የተበላሸ የመገጣጠሚያ ችግር ሲኖር እሱን እናስወግድና በአርቲፊሻል መገጣጠሚያ እንቀይራለን ማለት ነው። ስለዚህ እሱ እንግዲህ አሁን በየካቲት 12 ሆስፒታልም በአዲስ የተጀመረው እንዲሁም በመንግስት ሆስፒታሎች በሀገር አቀፍም ደረጃ ይሄ ነገር በአሁኑ ሰዓት እየተሰጠ አይደለም። ስለዚህ እሱን ነው እንግዲህ በአዲስ መልክ ለመጀመርና ለማስተዋወቅ እየሞከርን ያለ ነው ማለት ነው። በአሁኑ ሰዓት እንግዲህ የመገጣጠሚያ ቅየራ ስንሰራለት ቤዚካሊ የነበረው ነገር ምንድን ነው? ይቺ ጭንቅላቷ በጣም ቅርጿ ተቀይሮ ክብ መሆን የነበረበት የተለየ ሼፕ ይዞ ነው ቀድመንም በምርመራዎች ላይ አይተን ነበር። እሱን ደግሞ የበለጠ ሰርጀሪ ላይም አረጋግጠናል። ያንን በአርቲፊሻል መገጣጠሚያን የተካንለት። ይህ አርቲፊሻል መገጣጠሚያ የሚባለው ከዚህ በፊት ከፊል የመገጣጠሚያ ቅየራዎች እዚህም ሆስፒታል ላይ እንሰራ ነበረ። ከፊል ማለት ጭንቅላቷን ብቻ የመቀየር ማለት ነው። አሁን ግን ቶታል ሂፕ ይሄ አሁን አዲስ የሚያደርገው ሽፋኑንም ከላይ አቃፊውንም ጭምር ነው የሚቀየረው። ይሄ መገጣጠሚያ ቅየራ በጣም ጥሩ እመርታ የሚያመጣ ሰዎች አሁን እንዳያችሁት ገና በተሰራለት የመጀመሪያ ቀንና ሁለተኛ ቀን ላይ ራሱ መራመድ እንዲችል ያደረገ ሕክምና ነው ማለት ነው። ቁስሉ እንኳን ሳይድን መርገጥ መራመድ ይችላሉ ዩዥዋሊ። ስለዚህ ይሄ በጣም በዓለም አቀፍ ደረጃ በጣም አፕሪሺየት የሚደረግ የቀዶ ሕክምና አይነት ነው። ከዛም በተረፈ የአንድ እግሩ እጥረት ነበረበት ብዬሻለሁ። እሱንም እጥረት በዚሁ ቀዶ ሕክምና ለማስተካከል ችለናል ማለት ነው። በአሁኑ ሰዓት እንግዲህ ጥሩ ሁኔታ ላይ ያለው ሉካሰን አካ እንጫፍሰን አካው ፍራንቴን ጉልበት ላይ እንዳትቀመጥ አንድ ወር ከ15 ቀን ያህል ብዙ መንቀሳቀስ የለብህም። መገጣጠሚያ እስኪስተካከል ጥንቃቄ አይለይ ብለውኛል። ባያከቲን እንደምን ሙሉ መገጣጠሚያ ቅየራ ከተሰራላቸው በኋላ የተወሰነ ስሜት የሚኖራቸው የመጀመሪያ ሁለት ሳምንት ድረስ ስሜት ይኖራቸዋል። ያ ስሜት ከጊዜ ወደ ጊዜ በደንብ እየቀነሰ ይመጣል። በአማካይ አንድ ወር ከ15 ቀን አካባቢ ሲሆናቸው ወደ ነበሩበት ወደ ስራ መመለስ፣ መኪና መንዳት የመሳሰሉ ድሮ ሲያደርጓቸው የነበሩትን እንቅስቃሴዎች ፈንክሽን እንትኖች ማድረግ እንፈቅድላቸዋለን ማለት ነው። እዚህ ኦልሞስት ወደ ነበሩበት የህይወት ውደት የሚመለሱበት ጊዜ በአማካይ አንድ ወር ተኩል አካባቢ ነው ማለት ነው። አንዳንድ ሰዎች ሊፈጥኑ ይችላሉ፣ አንዳንድ ሰዎች ትንሽ ሊዘገዩ ይችላሉ። አማካዩ ግን እንደዛ ነው ማለት ነው። ታጁን ለማግኘት በተገኘንበት ክፍል ሌላ ልጅ እግር ታካሚ አግኝተን ምን ገጥሞት ይሁን ስንል ጠየቅን።
እኔ አትሌት ነበርኩ ሯጭ ነኝ 2014 ነው የጀመረኝ 2014 መጨረሻው ማለት ነው ወደ ግንቦት ነው የጀመረኝ እና ያን ጊዜ ብዙ አልተሰማኝም ነበር የታመምኩ ውድድር ነበር ሐዋሳ ኢትዮጵያ ሻምፒዮን ይባል ሱን እየተወዳደርኩ ከዛ ወደ ሐዋሳ ሄጄ እዛ አመመኝ ከዛ ሲያመኝ በኋላ እረፍት አረኩ በኮቾቹ በኩልም እረፍት አልከተብዬ እረፍት አረኩ እዛ የነበሩት ግቢ ውስጥም የነበሩት ነርሶች አሉ በእነሱ ታከምኩ ግን አልተቻለም እና 2015 ደግሞ ህመሙ በዛብኝ 2015 ደግሞ እዚሁ ህካተ 12 እየታከምኩ ያን ጊዜ ዶክተር ሰይድ አልነበረ መሰለኝ እና እሱን አላገኘሁትም እንደዚህ ይሄን የሚሰራ ሰርጀሪ የሚሰራው አላገኘሁትም እንደዚሁ በራሴ በኩል በማሴጅ በሚኑ እየተባልኩ ሌላ ሌላ ቦታ እየሄድኩ እየታሸው ምናምን ከዛ 2015 ኤምአርአይ አዘዙኝ ኤምአርአይ ተነሳው ወደ አቤት ላኩኝ አቤት ሆስፒታል ሄድኩ አቤት ሆስፒታል በቀጠሮ ነው የነበርኩ እዛው ማለት ነው ቀጠሮ እና ለሰራልኝ ያልቻለም ቀጠሮ ብቻ ሆነ እዛ በግልም ለታከም ደሞ ብዙ ብር ነበር እሱን አልቻልኩም እኔም ያዲለም የሚከፍለው ስፖርት አካዳሚ ነው የሚከፍለው ይሄን ብር እና እዛ የጠየቁኝ በጣም ከባድ ብር ነበር በግል ለመታከም ደሞ ወደ 200 ሺህ ብር ምናምን የተጠየቁ እና ስለዚህ አልቻልኩም በግል ለመታከም ደሞ መንግስቱ በግል አይታከም ማሉ እዛ ድጋሚ ተመለስኩና ግቢ ነርሶች ጋር ተማክሬ ይሄ 2016 ደሞ ድጋሚ ምራ ያዘዙኝ ፊዚዮቴራፒ እየሰራው ፊዚዮቴራፒ ስራ ተብዬ ፊዚዮቴራፒ እየሰራው ድጋሚ 2016 ዘንድሮ ከስድስት ወር በፊት እየሰራው ሶስት ወር ነው የሚሆነው አሁን ኤምአርአይ ድጋሚ ተነሳው እና ይሄ ሰይድ ዶክተር ሰይድ መጣ ሲባል ወደዚህ ላኩኝ ድጋሚ እዚህ መጣሁት ክትትል ጀመርኩ እዚህ እየተከታተልኩኝ ዶክተር ሰይድ ራሱን አገኘሁት እሱን በቃ እንደዚህ ብዬ ነገርኩት ብዙ ነገር አትሌት እንደሆንኩ ማማከርኩ እሱ እሺ አለኝ ኤምአርአይውን አነበበ ሁሉ ነገር አይቶ ወደ አልጋ መኝታ ላከኝ ይሄው አሁን ሰርጀሪ ተሰርቶልኝ ከብዙ ህመምና ህክምና ለማግኘት ከተደረገ ውጣ ውረድ በኋላ በየካቲት ሆስፒታል ይህን ዘመናዊ ህክምና ለማግኘት ችሏል። ይሄኛው ታካሚያችን እንደምታዩት ወጣት ታካሚ ነው፣ ስፖርተኛ ነው። እንግዲህ የሱ ደግሞ አርትሮስኮፒ የሚባለው የህክምና አይነት ነው። ይሄ ህክምና አይነት በተለያየ መገጣጠሚያ ችግር ላለባቸው ሰዎች ፕሮቫይድ የሚደረግ ነው። እሱም በዚህ ሆስፒታል በአዲስ መልክ የተጀመረ ነው። አጋጣሚ እሱም እንግዲህ በጣም በቅርቡ ነው የጀመርነው። ሶ አርትሮስኮፒ ህክምና ቤዚካሊ የመገጣጠሚያ ሳይከፈት በትንንሽ ቀዳዳዎች መገጣጠሚያ ውስጥ ያለን ችግር ማከም የሚቻልበት አሁን በጣም ዘመናዊ ቴክኖሎጂ ነው። ያንን ቴክኖሎጂ መጠቀም የጀመርንበት ሂደት ነው ማለት ነው። ይሄ ለምድረው የሚጠቅመው መገጣጠሚያ ውስጥ ያሉ ጅማቶች አሉ፣ ካርትሌጅ የሚባል ሽፋን አለ። ከዛ ውጭ ደግሞ አጥንትና አጥንት እርስ በርሱ ኢምፓክት እንዳይኖረው እርስ በርስ እንዳይጋጭ የሚያደርጉ እንደ ሜኒስከስ የሚባል ሽፋን አለ። ሾክ አብዞርብ የሚያደርግልን አንዱ አንዱ ላይ ሊያደርስ የሚችለውን ጫና የሚቀንስልን ስትራክቸር ነው። በጣም ነው የሚያሻግረኝ። በጣም ይሄንን እንደዚህ እንደሚወራ አይደለም። ጤንነት ማጣት ማለት በጣም ከባድ ነበር። ያኔ ጊዜ ደረጃ መውጣት አልችልም፣ ቁልቁለት መውረድ አልችልም። ደረጃ እኛ ፎቅ ደግሞ የምንገባበት ደረጃ ነው። ደረጃ ወደ ላይ ወጥቼ ከተመለስኩ በጣም ነው የሚያመኝ። ሩቅ ቦታ መሄድ አልችልም፣ ያብጣል፣ ማንቀሳቀስ አልችልም። ሮጣሉ ብዬ ከልጆቹ ጋር ትሬኒንግ ወጥቼ ሲሰራ በጣም ነው የሚያመኝ። ያነክሰኛል፣ ውጋት አለ፣ ይወጋኛል። ከውጋቱ ይልቅ ደግሞ ማታ ማታ ትሬኒንግ ጠዋት ሰርቼ ከገባሁት ያብጣል፣ ህብጠቱ በጣም አለ። እነዚህ እንትኖች በተለያየ ምክንያት ሊጎዱ ይችላሉ። ተለቅ ያሉ ሰዎች ላይ በእድሜ ምክንያት ሊጎዱ ይችላሉ። እንደዚሁም ደግሞ ወጣቶች ላይ እና እንደሱ አይነት ስፖርተኞች ላይ በስፖርት ሊጎዱ ይችላሉ። እነዚህ ጉዳቶች ሲከሰቱ ከዚህ ቀደም ብዙም አማራጭ አልነበረንም። ምክንያቱም ያንን ከፍተን መገጣጠሚያውን በኦፕሬሽን ለማስተካከል የሚመች መገጣጠሚያ አይደለም። እንደ ጉልበት መገጣጠሚያ አይነት ለምሳሌ በጣም ብዙ ጅማቶች ያሉበት ስለሆነ እነዛን ጅማቶች አልፎ ውስጥ አክሰስ ለማድረግ የሚቻል አልነበረም። ስለዚህ በአብዛኛው ከኦፕሬሽን ውጭ ባሉ የሕክምና አማራጮች ለማከም እንሞክራለን። የግድ ኦፕሬሽን የሚያስፈልገው ሲሆን ከቻለ ውጭ ሀገር ሂዶ እንዲታከም እናደርጋለን። በጣም በቅርቡ ደግሞ አንዳንድ ሀገራችንም አንዳንድ ቦታዎች ላይ በመጀመሩ ምክንያት ያንን አገልግሎት የሚያገኝበት እድል
እንዲመቻች ያደረግን ነበር እስከዛሬ ነበር። አሁን ሰዓት ግን በሆስፒታላችንም ይሄ ነገር ስለተጀመረ የመገጣጠሚያውን በዚህ መልኩ ለማከም እንችልበት እድል ተፈጥሯል ማለት ነው። ህክምና እጅት በጣም አሪፍ ነበር፣ ግን እዛ ያለው ቦታ ላይ በጣም ከባድ ነው። እንደዚህ እንደሚወራ አይደለም። ያኔ እኔ ወደ 12 ሳምናም ነው የገባ 3 4 ሳምናም ነው የወጣሁት። እዛ ውስጥ ደግሞ በጣም ብርድ አለ፣ እሱ ከብዶኝ ነበረ። ድንዝ እንተ መታገሻ አለ፣ በጀርባ በኩልም ደግሞ የሚሰጥ መርፌ አለ፣ መርፌው ይከብዳል። አሁን ግን ይኸው ከጤንነት የሚበልጥ ነገር ስለሌለ አማራጭ አረኩ። አትሌት ነው፣ በሚሮጥበት ሰዓት ስፖርት በሚሰራበት ሰዓት ያጋጠመ ጉዳት ነበረ። ያንን ጉዳት በኤምአርአይ እና የመሳሰሉ ምርመራዎች ላይ መጀመሪያም ምን አይነት ጉዳት እንዳለው የሚያሳዩ መረጃዎች ነበሩን። ይሄ እንግዲህ አርትሮስኮፒ የሚሰራው አንደኛ እነዛን ጉዳቶች ለማረጋገጥም ነው። ምክንያቱም ጉልበት መገጣጠሚያ ውስጥ ካሜራ አስገብተን በአይናችን ማየት ስለሆነ ከየትኛውም የምርመራ አይነት የተሻለ ነገሩን ማረጋገጥ የሚያስችለን ቴክኖሎጂ ነው ማለት ነው። ስለዚህ አንድም እሱን ለማረጋገጥ ነው፣ ሁለተኛ ያሉትን ጉዳቶች ደግሞ በዛው አክሞ ለመውጣት ነው የገባ ነው የነበረው። ከመጀመሪያ እንግዲህ አጋጣሚ አሁን ስለሱ እያወራን ስለሆነ ስፔሲፊካሊ ሰስፔክት ተደርገው ከነበሩ ጉዳቶች ውስጥ ኤሲኤል የሚባል ዋና ጅማት አለ፣ እሱ ተጎድቷል የሚል ጥርጣሬ ነበረ ከኦፕሬሽን በፊት የነበረው ኤምአርአይ ሪፖርት ላይ። አሁን ግን ኦፕሬሽን ስንሰራ ስናየው ያ ኤሲኤል የሚባለው ጅማት እንዳልተጎዳ አረጋገጥን፣ ጠንካራ እንደሆነ ጥሩ ሁኔታ ላይ እንዳለ አረጋገጥን። ከዛ ውጭ ግን ሌሎች አሁን ቅድም ሜኒስከስ ብዬ የጠቀስኩት ጅማት ተጎድቶ አገኘን፣ እሱን ማከም ችለናል በአርትሮስኮፒ ማለት ነው። እንደዚሁም ሌሎች በጣም መጠነኛ የቅርጽ ለውጦች እንደዚህ አይነት ነገሮች ነበሩ፣ እሱን ማስተካከል ተችሏል ማለት ነው። እንግዲህ እነዚህ ሁሉ ህክምናዎች ጉልበት ሳይከፈት በጣም ትናንሽ ቀዳዳዎችን ብቻ ጉልበት ላይ በማድረግ ከአንድ ሴንቲሜትር ማል የማይበልጡ ቀዳዳዎችን በማድረግ መከናወን የሚችል የቀዶ ህክምና አይነት ነው። ስለዚህ ሪሃብሊቴሽኑ በጣም ፈጣን ነው። ቶሎ እንዲያገግሙ በቶሎ ወደ ነበሩበት እንዲመለሱ የሚያስችል ቀዶ ህክምና ነው። ትልቅ ጠባሳም አይተውም። በዚህ ሁሉ በጣም ጠቃሚ የሆነ የህክምና አይነት ተደርጎ ይወሰዳል አርትሮስኮፒ ማለት ነው። የነገሩኝ ጥንቃቄ መጀመሪያ ወደዚህ ሲገባ ወደ አልጋ ክፍል ሲገባ ብዙ ነገር ነው የነገሩኝ። አንደኛ ከራስ መጀመሪያ ከአእምሮ ነው የምነሳ ሁሉ ነገር። ራስን ማሳመን ሳይሆን መጠንቀቅ ነው። ከፈጣሪ በታች ሁሉንም ነገር ጠንቅቀ ሁሉንም ነገር ሰርተ እኛን የምንል ነገር ብቻ ነው ማድረግ ያለብን ነው። አንደኛ ፊዚዮቴራፒ ስራ ስንልም ወይ ፊዚዮቴራፒ ትሰራለ። ይሄ ጉልበት አሁን ተሰርቶ በአንድ ወደ ስራ መመለስ አይደለም፣ እስከ 6 ወር ሊፈጃ ይችላል። በፊት የተለያዩ ደረጃዎች እያንዳንዳቸው የተለያየ ህክምና አማራጭ ነው ያላቸው። አክቹዋሊ በአሁኑ ሰዓት ያው ሌላው ዓለም ላይ ያለው በአመዛኙ እኛም ሀገር አለ። ምናልባት የተወሰኑ ይቀራሉ ብለን እንጠቅሳቸው የምንችላቸው ነገሮች ይኖራሉ። ከዛ ውጭ ግን አብዛኛው ትልልቅ የሚባለው አሁን በአሁኑ ሰዓት አለ። እዛም የሚሰራው ነው፣ እዚህም እየተሰራ ያለው። ስለዚህ እንደ ደረጃዎቹ ስናክም የመጀመሪያዎቹ ደረጃ አንድና ደረጃ ሁለት የሚባለው ደረጃ ላይ ሁነው ታካሚዎችን ካገኘናቸው፣ በተለይ መበስበስ ሂደቱ ጀምሮ ካገኘናቸው ማለት ነው፣ ህመሙም ገና ብዙ የከፋ አይደለም። አንፎርቹኔትሊ በዛ ስቴጅ ላይ ያሉ ብዙዎቹ አይመጡም። ግን ከመጡ የምናደርገው ምንድነው የደም ዝውውር መቀነሱን ልንቀለብስበት የምንችላቸው የህክምና አማራጮችን እንከተላለን። እሱ አንድ የሚዋጥ መድኃኒት እንሰጣቸዋለን። ሁለተኛ ግን እና በጣም የተሻለ ውጤት ሊያመጣ ይችላል የሚባለው የስቲል ቀዶ ህክምና ነው። ነገር ግን የቀዶ ህክምናው ልክ እንደ መገጣጠሚያ ቅየራ አይነት ከፍተኛ አግሬሲቭ የሆነ እንትን ሳይሆን መገጣጠሚያው የተለያዩ ፖርታሎችን በመስራት ደም ዝውውሩ እንዲፋጠን እናደርጋለን። ኮርድ ኮምፕሬሽን የሚባል የህክምና አማራጭ አለ፣ እሱን እንሰራለን። እሱን ስንሰራ በአሁኑ ሰዓት በተለይ በሀገራችን ሌሎች ከተጀመሩ የህክምና አማራጮች አንዱ ይሄ ስቲም ሴል ቴራፒ የሚባለው ነው። ብዙ ጥናቶች እንዳሳዩት ይሄ ስቲም ሴል ቴራፒ ከዚህ አሁን ባልኩት መልኩ ወደ መገጣጠሚያ የሚደርሰውን ደም ዝውውር ለመጨመር ከምናደርገው የኮርድ ኮምፕሬሽን ህክምና በተጨማሪ አብሮ የሚሰጥ ከሆነ የመዳን እድሉን ከ85% በላይ ያደርሰዋል። ስለዚህ የመጀመሪያዎቹ ደረጃ አንድና ደረጃ ሁለት የሚባለው ላይ አግኝተናቸው ይህንን በተሟላ መልኩ ማድረግ ከቻልን የህመሙን ሂደት ለመቀልበስ የሚቻልበት እድል ሰፊ ነው ማለት ነው። ደረጃ 3 እና ደረጃ 4 የሚባሉት ላይ ግን እንደ ሰው በተለይ ደረጃ 3 እንደ ታካሚው ሁኔታ
እንደ ታካሚው እድሜ እና እንደ ክሊኒካል ኮንዲሽኑ እንደ ሁኔታ አይተን እንወስናለን። ወይ አሁን ቅድም የተቀስኳቸውን የሚዋጥና ቀለል ያሉ ህክምና የቀዶ ህክምና አይነቶችን እንከተላለን ወይም ደግሞ ወደሚቀጥለው እናልፋለን። አንዳንድ ሀገራት የተወሰነች የበሰበሰችውን ፓርት የመገጣጠሚያ ዳሌ ክፍል ብቻ ለይቶ በማውጣት እሷን ከሌላ ቦታ በሚመጣ አጥንት የመተካት የህክምና አማራጭም ይካሄዳል። ይሄ ቀደም የገለጽኩልሽ የቀዶ ህክምና ደም ዝውውሩን ለማፋጠን ነው። ሌላኛው የህክምና አማራጭ ተደርጎ የሚወሰደው ደግሞ አሁን በገለጽኩት መልኩ የበሰበሰችው ብቻ ለይቶ ለማውጣት እሷን በሌላ አጥንት መተካት የሚባልም የህክምና አማራጭ ይከተላሉ። በተለይ አሁን ለህክምና ለሰብ ስፔሻሊቲ ትምህርት የነበርኩበት የቱርክ ሀገር ይሄ ነገር በሰፊው ጥቅም ላይ ይውላል። እንደው ሌላው ሀገር ያለውስ እንዴት ነው ስላልሽኝ ነው እሱንም ጠቅሰው። ከዛ ውጪ ደረጃ 4 ከደረሰ ግን መቀልበስ አይቻልም። ወደ ኋላ ልንመለሰው አንችልም የትኛውንም የህክምና አማራጭ ብንከተል። በዚህ ምክንያት ያለው አማራጭ መገጣጠሚያውን ሙሉ ለሙሉ መቀየር ነው ማለት ነው። ሙሉ መገጣጠሚያ ቀየራ የሚባለው ወይም ቶታል ሂፕ ሪፕሌስመንት ማካሄድ ይኖርብናል። ሙሉ መገጣጠሚያ ቀየራ ስንል የዳሌ አቃፊ የምንለውን ወይም አሴታቡለም ተብሎ የሚጠራውን የአጥንት ክፍል ያካትታል። እንዲሁም የዳሌውን ራሱ አንገቱን፣ ሙሉን ሄዱን፣ እነዚህን ሶስት ፓርቶች ሙሉ ለሙሉ በአርቲፊሻል መገጣጠሚያ መቀየር ማለት ነው። ስለዚህ መጨረሻ ደረጃ ላይ ከደረሰ ይሄ ይሆናል አማራጫችን ማለት ነው። ከዚህ ውጪ ግን አሁን ይሄ እንግዲህ ዳሌ መበስበስ ያልኩሽ ህክምና አማራጭ ነው። የኦስቲዮአርትራይትስ ብዬ የገለጽኩት የህክምና የህመም አይነት ከሆነ ቅድም እንዳልኩት የደም ዝውውር ችግር የለባቸውም እነሱ። ግን በእድሜ ምክንያት ሊሆን ይችላል፣ በተለያዩ ጫናዎች ምክንያት ሊሆን ይችላል ዳሌ ጭንቅላቱ ቅርጹን እየቀየረ መምጣት፣ አጥንቱን ሸፍኖ የሚይዝልን ካርትሌጅ የሚባለው የሰውነት ክፍል እየተበላ መምጣት፣ እሱ እየተፋፋቀ መምጣት፣ እንደዚህ አይነት ችግር ስለሆነ ጊዜ የሚሰጥ ችግር ነው እሱ ብያለሁኝ። ወደ መጨረሻ ደረጃ እንዳይደርስ ቀድመን የምንከተላቸው የህክምና አማራጮች አሉ። ከላይፍ ስታይል ሞዲፊኬሽን ጀምሮ አንድ ሰው ክብደቱን እንዲቆጣጠር፣ ውፍረት እየበዛ በመጣ ቁጥር ጫናው ስለሚበዛ በዛው ልክ ፕሮግረስ እያደረገ ወደ ከፍተኛ ደረጃ እንዲደርስ ስለሚያደርግ እሱን እንዲቀንስ እንመክራለን። የተለያዩ የፊዚዮቴራፒ ህክምና አማራጮች፣ ከዛም አልፎ የመርፌ አማራጮች አሉ። ቅድም የገለጽኩልሽ ስቲም ሴል ብዬ የገለጽኩልሽ ሌላ ፒአርፒ የሚባልም አለ። እነዚህን የህክምና አማራጮች በአሁኑ ሰዓት በሀገራችን አሉ፣ እነዚህ እየሰጠን ነው። ስለዚህ እነዚህን የህክምና አማራጮች በመከተል ኦልሬዲ በመበስበስ ላይ ያለው በመበላት ላይ ያለው የካርትሌጅ ክፍል በተወሰነ መልኩ እንዲመለስ፣ ህክምናው ራሱ ሪጀነሬቲቭ ቴራፒ ነው የሚባለው፣ ሪጀነሬት እያደረገ ወይም ወደ ኋላ ይህንን ችግሩን ለመቀልበስ ጥረት የምናደርግበት ሂደቶች ናቸው ማለት ነው። እነዚህን ሁሉ የህክምና አማራጮች ተከትለን ልንቀርፈው የማንችልበት ኢንድ ስቴጅ አርትራይትስ ላይ ከደረሰ ግን ካርትሌጁ ሙሉ ለሙሉ ተበልቶ ኦልሬዲ ሊቀለበስ የማይችልበት ደረጃ ላይ ከደረሰ ለእነሱም የመጨረሻው አማራጭ ሙሉ ዳሌ መገጣጠሚያ ቀየራ ብዬ የገለጽኩት የህክምና አማራጭ ይሆናል ማለት ነው። ስለዚህ ግሮስሊ ህክምና አማራጮቻችን ከእርሊ ስናገኝና ሌት ስናገኝ ይህን ይመስላል ማለት ነው። በጣም ጥሩ። እንደው ይሄ ህክምና ምን ያህል ድረስ ይሆን ለውጡ፣ ምን ያህል ውጤታማ ነው ማለት እንችላለን? ካደረባቸው ህመም ለዚህ ከተጋለጠ ሰው ህክምናውን ሲያገኝ ምን ያህል ለውጥ ሊያገኝ ይችላል? አዎ፣ ይሄ እንግዲህ በተለይ የዳሌ መገጣጠሚያ ቅየራ ብዬ የገለጽኩት አሁን ቶፒካችንም እሱ ስለሆነ ሙሉ ዳሌ መገጣጠሚያ ቅየራ በጣም ከፍተኛ ለውጥ የሚያመጣ የህክምና አማራጭ ነው። እንደውም ላንሴት የሚባለው የታወቀ የህክምና ማጋዚን አለ። እዛ ላይ ይህንን ነገር ሲገልጹት በጊዜው በተለይ በዓለም አቀፍ ደረጃ ይሄ ነገር ኢንትሮዲውስ ተደርጎ በሰፊው በምዕራቡ ዓለም እየተዋወቀ በነበረበት ጊዜ ላይ የክፍለ ዘመኑ ቀዶ ህክምና የሚል ስያሜ ተሰጥቶት ነበር። ኦፕሬሽን ኦፍ ዘ ሴንቸሪ ነበር የሚባለው። ለምን? በእምርታ ከፍተኛ ለውጥ በማምጣት ማለት ከዲሴቢሊቲ ነው የሚያነሳው። አሁን እንግዲህ እንደምናየው ኢቨን እኛ እንኳን ይህንን ህክምና ቀዶ ህክምና ጀምረናል ብለን ፕሮሞት ማድረግ ከጀመርን ጀምሮ አንዳንድ ታካሚዎች እንደዚህ ሰው ተሸክሟቸው ነው የሚመጡት። መጨረሻ ጊዜ ከተራመዱ ከረገጡ የቆዩ ሰዎች ናቸው። እነዚህ ሰዎች እንዲራመዱ የሚያደርግ ከፍተኛ ለውጥ የሚያመጣ የቀዶ ህክምና አይነት ነው እና ብዙዎቹ በተለይ አሁን ገና በጎልማሳነትና በእርሊ ስቴጅ ላይ ያሉ ይሄ ነገር ሲሰራላቸው ሙሉ ለሙሉ ስራቸውን ማቆም ተገደው የነበሩት ወደ ኦልሞስት ኒር ኖርማል ነው የሚባለው። እንግዲህ ኖርማል የሚለውን ቃል ላለመጠቀም ማለት ነው እና ክሎስ ቱ ኖርማል የሆነ ደረጃ
እንትን ይላሉ። ከሰው ሰው የተወሰነ ለውጥ ቢኖርም የሚኖረው ኢምፕሩቭመንት መጠን ግን ከጥናቶች እንደሚያሳዩት 95% እና ከዛ በላይ የሚሆኑ ሰዎች ከፍተኛ የሆነ ለውጥ ይኖራቸዋል። አንዳንዶቹ ኢቨን ስፖርት ራሱ መስራት ኳስ መጫወት ምናምን ሁሉ እየፈለጉ እየከለከልናቸው ነው። ምክንያቱም ይሄ ራሱ የተጎዳባቸው ይመጣል። ህመም ስለጠፋ ብቻ እንትን አትበሉ ይያልን ሪስትሪክት እናደርጋቸዋለን እንጂ እስከዛ ድረስ በጣም ሙሉ ጤነኝነት ተሰምቷቸው ወደ አሁን እኔ ኳስ እየተጫወተ አግኝቼ የከለከልኩት ታካሚ አለኝ ለምሳሌ ኦሬዲ እየተጫወትኩኝ ነው ብሎኝ ማለት እሱ እስከዛ ድረስ ጤነኛ እንደሆነ ነው የሚያቀው ማለት ነው። ያ ማለት ግን ሁሉም ሰው እንደዛ ነው ማለት ግን አይደለም። አንዳንድ ሰው የተወሰነ ህመሞች ይኖሩታል። አንዳንድ ሰው እስከ አንድ አመት ድረስ መጠነኛ ህመሞች ኖረውት ከዛ በላይ በኋላ እየጠፋለት የሚሄድ ሰው አለ። እንደዚህ ነው ግን ቀደም እንደገለጽኩልሽ 95% የሚደርሱት ሰዎች ኦልሞስት ከ195ቱ ማለት ነው ኒር ኖርማል የሚባል ህይወት እንዲኖራቸው ያደርጋል እና ከፍተኛ እምርታ የሚያመጣ የቀዶ ህክምና አይነት ነው ማለት ነው። ምን ያህል ጊዜ ነው ህክምናው የሚወስደው? ይሄ ህክምና እንግዲህ የተለያዩ አይነቶች እንዳሉት ማስተላልኛልና የመጀመሪያ ደረጃ ከሚባለው ጀምሮ እስከ ቀጣይ ያሉት ደረጃዎች ምን ያህል የህክምና ጊዜ ይወስዳሉ? ታካሚው ስለማገገም ወደ ጤንነቱ ለመመለስ ምን ያህል ጊዜ ይወስድበታል? አዎ እንግዲህ የመጀመሪያ ደረጃ ብዬ የገለጽኩልሽ የህክምና አይነቶች የቀዶ ህክምናው የሚሰራው አንድ ጊዜ ነው። አንድ ከተሰራለት በኋላ ክትትል ነው የምናደርገው ማለት ነው። ፎሎ አፑ ይቀጥላል። ብዙዎቹን እስከ 2 አመት ድረስ እንከታተላቸዋለን። ከዛ በኋላ ሙሉ ለሙሉ ለውጡ በጣም ጥሩ ሆኖ ከተገኘ ጥንቃቄ እንዲቀጥሉ መክረን የተለየ ስሜት ከተሰማቸው እንዲመጡ አድርገን ነው የምንለያየው ማለት ነው። ስለዚህ የህክምና ሂደቱ ረጅም ነው፣ ክትትል ይፈልጋል ማለት ነው። የመገጣጠሚያ ቅየራ ከተደረገም ያው ፎሎ አፕ ይኖራል፣ ክትትል ይኖራል። ህክምናው ግን ስቲል አንዴ ነው ማለት ህክምና ፕሮሰሱ ባይ ኢትሰልፍ ረጅም ጊዜ ይፈጃል ተብሎ ሊገለጽ የሚችል አይደለም ማለት ነው። ቀዶ ህክምናው አንዴ ነው የሚሰራው። ከተሰራለት በኋላ እንደገና ሁለተኛ ዙር፣ ሶስተኛ ዙር የሚባሉ የቀዶ ህክምና ሂደቶች የሉትም ማለት ነው። አንዴ ተሰርቶለት ከዛ በኋላ ለማገገም ሂደት እስከ አገግሞ ወደ ኖርማል ህይወት እስኪመለስ ድረስ ምክርና ክትትላችን ይቀጥላል ማለት ነው። በአጠቃላይ የሚሰጠው የኢንስትራክሽኖች ያው ጥንቃቄና እንትን የጎላ እንዲሆን ስለምንፈልግ አንዳንድ እንደ አፕሮች እንደ ቀዶ ህክምናውን ለመስራት እንደ ተከተል ነው ሂደት ቀዶ ህክምናውን ለመስራት የምንከተለው ሂደት ራሱ ስለሚለያይ ማለት ነው። በየት በኩል ነው ኦፕሬሽን የተሰራው፣ የትኞቹ ጡንቻዎች ናቸው ኢንቮልቭድ የሆኑት እንደዚህ ሰርጀሪ ሲሰራ የሚለውን ታሳቢ በማድረግ የተወሰኑ የእንቅስቃሴ አይነቶችን ለተወሰነ ጊዜ ልንገድብ እንችላለን። የተወሰኑ አቀማመጥ አይነቶችን ወዘተ አትሊስት ለ6 ሳምንት ያህል ሪስትሪክሽኖች ይኖሩናል ማለት ነው። ከዛ ውጪ አንዳንዶቹ ግን እንደ አፕሮቹ ቅድም እንደገለጽኩት ቀድመንም እንደ ምንፈቅድላቸው እንቅስቃሴ አይነቶች አሉ ማለት ነው። በአጠቃላይ ግን ኦን አቨሬጅ 6 ሳምንት የሚለው ቢገለጽ ጥሩ ነው። ወር ከ15 ቀን ድረስ ጥንቃቄዎች ከፍተኛ ጥንቃቄዎች እንዲያደርጉ እናደርጋለን። አንድ ወር ከ15 ቀን በኋላ መኪና መንዳት፣ እንደ ልቡ መንቀሳቀስ እንደዚህ አይነት ነገሮችን እንፈቅድላቸዋለን ማለት ነው። እንግዲህ ቀጣይ የምናነሳው የህክምና አማራጮች ነው የምንጀምር ነው። እንግዲህ በሀገራችን የህክምና እንደተጀመረ ዶክተር አንተም ጠቅሰልናል። እንግዲህ የካቲት ሆስፒታልም ደግሞ ታካሚዎችን በማቅረብ ህክምናው እንደተጀመረ እኛም አሳይተናል እና በሌላ ቦታስ አጠቃላይ ይህንን ህክምና የዳሌ መገጣጠሚያ ቀየራ ህክምና የት ልናገኝ እንችላለን የሚለውን አማራጮቹን ብናነሳ ጥሩ። ያው እንግዲህ መገጣጠሚያ የዳሌ መገጣጠሚያ ቀየራ በሀገራችን አሁን አይደለም የተጀመረው። የተለያዩ የሀገራችን ክፍሎች ላይ ይሄ ህክምና አገልግሎቱ መሰጠት ጀምሯል። በቅርብ ዓመታት ቢሆንም ረጅም ጊዜ የቆየ ታሪክ ባይኖረውም በቅርብ ዓመታት ግን የተለያዩ ቦታዎች ላይ በመሰጠት ላይ ይገኛል። በተለይ በግል የህክምናው ዘርፍ ላይ በመሰጠት ላይ የሚገኝ የህክምና አይነት ነው ማለት ነው። ከዚህ በፊት በአንዳንድ ትላልቅ ሆስፒታሎች ላይ እንደ ጥቁር አንበሳ፣ እንደ ሴንት ፖል ጳውሎስ ሆስፒታል በተለይ ጥቁር አንበሳ ይሄ ህክምና አገልግሎት ይሰጥ ነበረ። ነገር ግን ያው ትልቁ ችግር ኮስት ነው። ዋጋው በጣም ውድ ስለሆነ እቃዎቹ ራሱ በዶላር ተገዝተው ስለሆነ የሚመጡት አገር ላይ ሊመረት የሚችል ነገር ስላልሆነ ያው ኮንሲስተንሲው ነው ብዙ ጊዜ ሲያስቸግር የነበረው እና በአሁኑ ሰዓት እንግዲህ ሁሉም ሆስፒታሎች ላይ በመንግስት ሆስፒታል ደረጃ እኔ እስከማውቀው እየተሰጠ አይደለም ከየካቲት 12 ሆስፒታል ውጪ። እንግዲህ ልክ ላልሆን እችላለሁ፣ አይዶ ነው። እስከማውቀው ግን የመንግስት ሆስፒታል ላይ ይሄ ነገር እየተሰጠ አይደለም። በግል የህክምና አማራጮች ግን
ካሁን ካቲትን ከመጀመራችን በፊት ሌሎችን ቦታዎች እኛም እንሰጣለን። ሌሎችም የሕክምና ስፔሻሊስት ሐኪሞች ይሄንን አገልግሎት እየሰጡ ያሉ በተለያየ ሀገራችን ክፍል አዲስ አበባ ውጭም ራሱ የሚሰጥባቸው የሕክምና ቦታዎች አሉ ማለት ነው። ስለዚህ ይሄን ይመስላል እንግዲህ የግሎች ብዙ አማራጭ እንዳለ የግል ሆስፒታሎች ላይ አንስተልኛል። እነሱም ደግሞ አብዛኛው ሰው ካለን የኢኮኖሚ የገንዘብ አቅምም አንጻር ማይመርጣቸው ሰዎች ይኖራሉ። ብዙ ነው ለሕክምና የሚወጣው ወጪ በዚህ ሰዓት በተለይ ውድም ይባል ይሆናልና የመንግስት ሆስፒታል የካታ 12 ሆስፒታል እየተሰጣ ከሆነ እንደው እንዴት ነው የወረፋ ነገር ይኖራል ብዙ ፈላጊ ካለውና ይሄን ነገር ለማስተካከል ቢሰራ ብለን ሪኮመንድ የምታደርገው ነገር ካለ በዛው እሱን እንድታነሳልኝ ፈልጌ። ያ እንግዲህ ያው ጥሩ ነጥብ ነው ያነሳሽው። እንዳማራጭ ይሄን ነገር እንግዲህ በድፍረት ነው ስንጀምር የጀመርነው። ፍርሃቶች ነበሩ። በተለይ አዲስ ሐሳብ ይዞ ሲመጣ በቃዚያ ሆስፒታል ላይ ይሄን ነገር ሌሎች ሆስፒታሎች ላይ ሌሎች የመንግስት ሆስፒታሎች ላይ የማይሰጥ ነገር መጀመር አለብን ብለን ስንነሳ ጥርጣሬዎች ኮንሲስተንሲው ላይ በተለይ እንደዚህ ዘላቂነቱ ላይ እንደዚህ ጥርጣሬዎች ነበሩ። ያንን ዘላቂነት ሊያስቀርም የሚችለው ነገር ትኩረት ነው ብዬ ማምነው። ትኩረት ሊሰጠው ይገባል ዘርፉ። እኔ እውነት ለመናገር በጣም ብዙ የሚያሳዝን ሁኔታ ላይ ያሉ ሳካሚዎችን ተመልክቻለሁ ይሄ ነገር ከተጀመረ በኋላ ማለት ነው። እንግዲህ ቅድም ስለ ህመሙ ሁኔታ ስንገልጽ እንደጠቀስ ነው ታካሚዎች አሁን ሌላ የህመም አይነት ብንጠቅስ ለምሳሌ የቀዶ ህክምና ያስፈልጋል ካልተደረገልህ በጥቂት ጊዜ ውስጥ ህይወትህ ልታጣት ይችላልህ ምንላቸው አሉ። በርካታ እንበልና ለምሳሌ አጥንት ካንሰር ያዘው ሰው ቢመጣ የግድ ኦፕሬሽን ማድረግ አለብህ ካላረክ ወደ ሰውነት ይሰራጫል ትሞታለህ። ኢንፌክሽንም በየው ሌሎችም ህክምና አማራጮች መጨረሻቸው እስከ ሞት ድረስ ሊያደርስ የሚችል ነው። ይሄኛው ግን ቀስ ያለ ነው። ከገደለም የሚገለው በጣም በብዙ አመታት አንድ ችግር ሌላ ችግር ያመጣ ነው እንጂ በቀጥታ ወደ ህይወት ማለፍ እንትን ቢል ስላልሆነ ላለፉት 10 አመታት ከቤት መውጣት እና መንቀሳቀስ አልቻልኩም የሚሉት አካሚዎች ታገኛለች። ላለፉት 20 አመታት መንቀሳቀስ አልቻልኩም በከፍተኛ ስቃይ ውስጥ ይያሉ ግን ደግሞ ህይወታቸውም አያልፍም በቃ አሉ እነዚህ ሰዎች ማለት ነውና እንደዚህ አይነት ሰዎችን ነው ለናገዝ የምንችልበት የህክምና አማራጭ በመሆኑ ምክንያት በጣም ትኩረት ሊሰጠው ይገባል። ትሬኒንጎች ሊስፋፉ ይገባል። ይሄ ነገር እንግዲህ ሰብ ስፔሻሊቲ ህክምና ነው። እስከ ውጭ ሀገር ድረስ ሄጄ መማር ነበረብኝ ይሄን ነገር ውቀት ለማግኘት። ስለዚህ ይሄ ነገር በሰፊው ትሬኒንጉም መስፋፋት አለበት። ውጭም ሄዶ መማር የሚፈልግ ሰው እድሎች ሊመቻቹ ይገባል። በጥቁር አንበሳ ሆስፒታል ደግሞ በአሁኑ ሰዓት በሰብ ስፔሻሊቲ ሌቭል ትምህርቱ ራሱ መሰጠት ጀምሯል። ይሄ ነገር ሊታገዝ ይገባል። ስለዚህ አንደኛ ሐኪሞች መኖር አለባቸው ይሄን ነገር ሊሰሩ የሚችሉ፣ ሁለተኛ ደግሞ በመንግስት ደረጃ ትኩረት ተሰጥቶት ድጎማ ሊደረግለት ይገባል። ፕሮስቴሲሱ እቃው በቀላሉ ማቅረብ ስለማይቻል ኮስቲ ስለሆነ ውድ ስለሆነ ነው የትኛውም የመንግስት ሆስፒታል ይሄንን እየሰራ ያልሆነው። ግን በመንግስት በደንብ ትኩረት ተሰጥቶት በተለየ ድጎማ እንደማንኛውም አሁን ለኑሮ የሚያገለግሉ ዘይትና እንትኖች የተደጎመ እንደሚደረገው ሁሉ ይሄም አንገብጋቢ ነገር ነው ተብሎ ድጎማ ተደርጎለት የመጣ ሰዎች ያንን አክሰስ ከፍለው መታከም የማይችሉ ሰዎች በቀላሉ አክሰስ የሚያደርጉበት ሁኔታ በደንብ እኔ መንግስት ቢያግዘን ደስ ይለኛል። እዚህ ላይ ማለት ነው በደንብ ሆስፒታሉ ኢኒሼቲቭን ወስዶ እዚህ እንትን ካለ ሊታገዝ ይገባል ማለት ነው። እሺ እንግዲህ እኔ ጋር ያሉትን ጥያቄዎች ለጊዜው ጨርሻለሁ፣ ግን አንድ የተመልካች ጥያቄን መልስ ጥያቄዎች አሉ። ግን ካለን ጊዜ አንጻር 0911 37 ብሎ የሚቀጥል ቁጥር ነው እና ከመቀመጫ መነሳት አለመቻል ከዳሌ አጥንት ጋር ምን ግንኙነት አለው? ምን ማድረግ ይኖርብኛል እንደዚ አይነት ችግር ስላለብኝ የሚል አንድ ጥያቄ እንመልስ። አዎ እንግዲህ ያው መነሳት አለመቻል ከሆነ ያሉት ጥያቄዋ በጣም ሰፊ ነው። እንግዲህ ይሄ ነገር በምን ምክንያት የሚለው ትንሽ አካላዊ ምርመራ ምናምንም የሚያስፈልገው ነው። ግን ፖሲብል ምክንያቶች ብለን አሁን እንደው ምን ሊሆን ይችላል ብለን ዝም ብለን ከተሰጠን መረጃ ላይ ብቻ ተነስተን ምላሽ ለመስጠት ያህል የመገጣጠሚያ ይዳል አሁን እያነሳን ያለ ነው የመገጣጠሚያ ይዳል የመገጣጠሚያ ችግር የመሆን እድል አለው ሲነሱ ማመም ከሆነ ማለት ነው ህመም ከሆነ። ነገር ግን ለመነሳት ከህመም ሳይሆን የመስነፍ አይነት ነገር ከሆነ ከጡንቻ ጋር ከነርቭ ጋር የተገናኙ ህመሞች ይህንን ነገር ሊያመጡ ይችላሉ። ስፔሲፊካሊ ያንን አካል ማዘዝ አለመቻል ሊሆን ይችላል። ከዛም ውጪ
አንድ ሰው ለመቆም ጉልበቱን መንቀሳቀስ አለበት፣ ተቆልጭምጭሚቱን መንቀሳቀስ አለበት። በጉልበት ምክንያትም መነሳት ሊቸገር ይችላል። አንድ ሰው ነሰሰርሊ ከመቀመጫ መነሳት አልቻለም ማለት ዳሌ ላይ ነው ችግሩ ማለት ላይሆን ይችላልና ሎኬት ማድረግ ያስፈልጋል። ቀድም እንዳልኩት ግን መስነፍ መዛል ከሆነ የግዴዳሌ ችግር ነው ማለት ሳይሆን የነርቭና የጡንቻ ችግርም የመሆን እድል አለው ማለት ነው። በጣም እናመሰግናለን ዶክተር ሰይድ መሐመድ ለነበረን ቆይታ ለሰጠህን መረጃ። በተመልካቾቻችንም ስም ጭምር እናመሰግናለን። እኔም በጣም አመሰግናለሁ። ተመልካቾቻችን ፋና ጤና ነበር በመከታተል ላይ የምትገኙት። የዳሌ መገጣጠሚያ ቀየራ በሚል ነበር የዛሬ ቆይታችን ያደረግነው። ሳምንት በሌላ የጤና ርዕሰ ጉዳይ እንጠብቃችኋለን። እስከዛው በጤና ይቆዩ።